ለኔ ከሰጠኝ የትዳር አጋሬ ጋር እስከ ዛሬ አልፈን ስለመጣናቸው ጊዜያት ሁኔታዎች ሁሉ አመሰግናለሁ። እግዚአብሔር ሆይ ከቅዱስ ቃል እንደተማርኩት አንተ ያከበርከውን አንተ ያጸደቅከውን አንተ የባረከውን ጋብቻ እስከ መጨረሻ ድረስ በደስታና በሐዘን በማጣትና በማግኘት ጊዜ በብቸኝነትና ከብዙዎች ጋር በሆንኩ ጊዜ በማንኛውም ሁኔታ ውስጥ ሆኜ ለማክበር የትዳር አጋርን ለመተባበር ባንተና በጉባኤው ፊት ቃል ይገባለሁ። ጌታ ሆይ እንደተሰጠን አደራ ከትዳር አጋር ጋር በመሆን የመንግስትን ስራ በግል በቤተሰብና ከቅዱሳን ጋር በሚችለው ሁሉ ለመተባበር ቃል ይገባለሁ። ጌታ ሆይ መላው የቤተሰብ አባላት በሁለንተናዊ እድገት እንዲያድጉ የሚያስፈልገውን በቅንነት ለማድረግ እና ልጆችን በአግባብ ለመያዝ እና ለማስተዳደር ቃል ይገባለሁ። ዛሬ የትዳር ውስጥ ቃል ኪዳንን አድሳለሁ። ባለም መታዘዝ ያሳዘንኩ ሁሉ ይቅር እንድትልልኝ ይጠይቃለሁ። ይህንን ቃል ኪዳን እስከ ፍጻሜው ለመጠበቅ ይተጋለሁ። ስለሰማኸኝ አመሰግናለሁ። በኢየሱስ ስም አሜን። በእጅ ላይ ተያይዛችሁ ያላችሁ ቡራኬ ተቀበሉ። ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙን ይስጣችሁ። በአብ በወልድ በመንፈስ አሜን። ልታችሁ ጀማለ እግዚአብሔር ክብር ሃሌሉያ። እንኳን ደስ አላችሁ፣ እንኳን አደረሳችሁ። አንዳችሁ ለራሱ እንኳን ደስ አለሽ፣ እንኳን ደስ አለ ማለት ተባባሉ። እንኳን ለዚህ ቀን አደረሰሽ፣ እንኳን ለዚህ ቀን በቃሽ ተባባሉ። ክብር ለእግዚአብሔር ይሁን። እግዚአብሔር በጣም እናመሰግናለን። አገርን ከዚህ ቀጥሎ አንድ የምንሰራው ስርዓት አለ። ሁላችን ባለንበት እንቀመጣለን። ወጣቶች፣ ታዳጊዎች አሁን በዚህ ጊዜ ያላችሁ ወገኖች ካላችሁ የተቀመጡ ባላችሁበት ሆናላችሁ። ከዚህ ቀጥሎ አንድ የከፈለ ስራ ደግሞ እናካሂዳለን። ይህን ስራ